በታላቅ ብርሃን በክብር ያለ ግርማ አስፈሪ መሳይ የሌለ ፍጥረት በፊት ይንቀጠቀጣል ግርማህን አይቶ ማን ጀግና ይቆማል በታላቅ ብርሃን በታላቅ ብርሃን በክብር ያለ በክብር ያለ ግርማ አስፈሪ መሳይ ማናዚያናን ፍጥረት በፊት ይንቀጠቀጣ ግርማህን አይቶ ማን ጀግና ይቆማል ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር በፈቃዴ ደስ እያለኝ ጌታም አማካራ ዲጋንያ በፈቃዴ ደስ እያለኝ ጌታም በፈቃዴ ደስ እያለኝ ጌታ መልክሃለው በፈቃዴ ደስ እያለኝ በመፍራት በመንቀጥቀጥ በፊት እሰግዳለው ክብር ለሚገባል አንተ ክብርን እሰጣለሁ በመፍራት በመንቀጥቀጥ በፊት እሰግዳለሁ ክብር ለሚገባል አንተ ክብርን እሰጣለሁ አምላኬ ይገባሃል ክብር አምላኬ ይገባሃል አምላኬ ይገባሃል ክብር አምላኬ ቾቻቹ ከፋርጉን አምላኬ አዎ ኢና ካሃዲ ገባሃዘዲያ ኖራባሻ ካራዲያ አምላኬ ይገባሃል ክብር አምላኬ ይገባሃል በመፍራት በመንቀጥቀጥ በፊት እሰግዳለሁ ክብር ለሚገባል አንተ ክብርን እሰጣል ትልቅ አምላክ እንደሚያመልክ በመፍራት በአሻ ማሃ ካራ ዲጋ ማሃ ታራን ሰባል ፈናሃር ባራሃዳ ጋ ዲጋ ማቺያ ክብር ለሚገባል አንተ ክብርን አዎ አምላኬ ይገባል ክብር አምላኬ ይግቡ ሲጆቻችሁ ከፍ አድርጉና አባቴ ዋናና ማራዲ ገባሃ ዝዳንያ
አዎ ይገባል አምላኬ ይገባል ክብር ባራሶባ ካራዲጋ ሃዲያ ባራዳዳ ታላቅ ስለሆ ስለሚገባ ክብር ጌታ አባት ለሆ ስለሚገባ ክብር ጌታ አያል ስለሆ ስለሚገባ ንገስ ጌታ ኃይለኛ ስለሆ ስለሚገባ ክብር ጌታ አምላኬ ይገባል ክብር አምላኬ አምላኬ ይገባል ክብር የሚያመልካለው ወጆቹ ከፍ አርጎ ልክ እንዳ በደሰው አይምሮ ዳጣ አመሰግናለሁ ወናንተ ዝመታ የሌለኝን ሳይሆን ያለኸኝን ያየው ተመስገን ተነካኩቾቻችሁ ከፋል ልክንታ በደሰው አይምሮን ዳጣ አመሰግናለሁ አባቴ ፊት ስመጣ የጎደለኝን ሳይሆን ራስህን ያየው ተመስገን ውጡና ከሁኔታቾቻችሁ ከፍ ልክንታ በደሰው አይምሮን ዳጣ አመሰግናለሁ ወደ አንተ ስመጣ የሌለኝን ሳይሆን ኢየሱስን ያየው ተመስገን ሁኔታይስ በአምላኬ ይገባል ክብር አምላኬ አማቻ ካራዳ ለባሃዳ አምላኬ ይገባል ክብር አምላኬ ይገባል አባቴ ክብር አባቴ ቶቻቹ ከፋሩና ለከዳ በደሰው ልክንዳ በደሰው አይምሮን ዳጣ አመሰግናለሁ ወደ አንተ ምን አለኝ የሌለኝን ሳይ ያለኝን ያየው ተመስገን ልክንዳ በደሰው አይምሮን ዳጣ አመሰግናለሁ ወደ አንተ ስመጣ የሌለኝን ሳይሆን ራስህን ያየው ተመስገን ቶታቱ ከፍ በሰማዩ ስፍራ በክብር ምስጋናዬ ይህ ምስጋና ይሄ ቾቻቹ ከፋሩና በሰማዩ ስፍራ በክብር
ምስጋናዬ ምስጋናዬ ይሄ አዎ ምስጋናዬ ቶቻቹ ከፍ የሚያስፈልገ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር አንተን ካመለኩ ጠግቤ አድራለሁ ስለዚያ አባቶ ወድአው የሚያስፈልገ አንተ ነገር እሱም አንተው ነህ አማማ ካራዲጋ ባሃዲጋ አንተን ካገኘው ጠግቤ አድራለሁ ስለዚያ አምላኮ ወድሃለሁ ቾቻችን ወድሃለሁ እጅካ ዝቼ ከልቤ ጋራ እጄና ስቼ በምን ቋንቋን ከቱ ምግልጤው የልቤ አምላኮ ወድሃለሁ ወድሃለሁ እጅጋ ከልቤ ጋራ ሳካራ ዲጋባሃ አማች ያላላሞ ሳባባዬ ሻላባ ጋራ ዲጋ ቶቻቹ ክፍ ቃላት ባገኘውና ባወራው ያንተ ምስጋና የልቤ በደረሰል አምላክ ያንተው ክብርህል ቶቻቹ ክፍ አርጉና ቃላት ባገኘው ባወራው ያንተ ምስጋና የልቤ በደረሰል አምላክ ተገረሙ በዚህ ጌታ ቾቻችሁ ከፍ አድርጉና ፍቅሩን ሳስብ ይገርመኛ ለኔ ያሳየው ባወራው ባወራው ያቅ ችሎኛል ትግስቱ እጅ አይሰለችም ይሸከማል መልካም የበጎች እረኛ እንደ እርሱ ከነፍሳችሁ ጆቻችሁ ከፍ አድርጉና ፍቅሩን ሳስብ ይገርመኛል ለኔ ያሳየው ምሕረቱ ሃሌሉያ ችሎኛል ለበለቶ ትግሱ አቤት አይሰለችም ይሰከማ መልካም የበጎች እረኛ እንደርሱ ቾቻቹ ከፍ አድርጉና ከናት ካባት የሚጠጋጋኝ ዘመዴ ኢየሱስ ነው አፍቃሬ ልቦዳጄ ከናት ማካዲ ገባዞ ባራሻባር ደጋሃዳ የሚጠጋጋይ ዘመኔ ኢየሱስ ነው መከታ ለኔ አፍቃሬ እንዲበሉ ቾቻቹ ከፍ አድርጉና የሩቅ አይደለህም ባለሁበት አለ እስከ ምድር ጫፍ ብሄድ
በዚያም ትከኝ አማካራዳን ፍጥረት ባን አብሮ የለህም በትባ ምስክር የኔ ህይወት ይናገራል፣ የኔ አገልግሎት ይናገራል፣ የኔ ቤት ይናገራል። አድሶቹ ከፍ አድርጎ አጠገቤ ነጌታ ሰልቀ ገብተሃል ከው ሻካራ ዲገባሃዛ ይታወቀኛ አባትነቴ ሰላም ተሰማኝ። አቤት አቤት አጠገቤ ነጌታ ዘልቀ ገብተሃ ከውስ ሳዲገባሃዶ ባራ ሁሌ አብሮነት ሰላም ተሰማኝ። ሁሉ ሰላም ነው፣ ሁሉ ሰላም ነው። ጌታ ካለ ሁሉ ሂዳ ባራሃ ዲገባ ዞማራሽካ ባራ ዲጋ ሁሉ ሌላ ነው ሁሉ ሁሉ ደና ደና ውስጤን ስሰማ ሰላም ነው። ምን ይላል? ሁሉ ሰላም። አቤት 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 ውጭውን አይቶ ልቤ እንዳይሰጋ እርፍ ውስጤን ስሰማ ሁሉ ሰላም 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 ውጭውን አይቶ እሬ ኡና ካራ ሻባ ካራ ዲጋባ ዞማራ ዲያል ባራ ሱማሃታ ወራባቻ ጆቻቹ ከፋርጉ ሰለብሬት አርጉ። አሁን አባታቹ ፊት ኢየሱስ አንተ ነህ ለነፍሴ ትርጉሟ እውነተኛ ወዳጅ የኑሮ ጣዕሟ ያላንተ መኖር አንተ ከሌለ ያስጠላል እኮ መጠጊያ አላ ካሃዲ ባርፈና ሱባራሃዳ አቤት አቤት ኢየሱስ አንተነ በሉት እስቲ ጆቻችሁ ገብ እለሴ አቤት አቤት እውነተኛ ወዳጅ የኑሮ ጣዕሟ ያላንተ መኖር አይሆንላትም መጠጊያ ጎጆ ሌላ ያምራትም ዋላ ወደ ውሃም እንደምትናፍቅ አዎ ነፍሴ አንተናት አና ካራዲ ገባሃዞባ ነፍሴ አንተናንተና ነፍሴ ቾቻቹ ከፋርጉና ምድረ በዳው ኑሮ ከዚያ ከቃጠሎ አንተኔ ታደካ ደርሰህላ ቶሎ ስለዚህም ነፍሴ አንተን እቤታም ቀንና አዎ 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 ፊትህን ፈለገ ዋላ ወደ ሻባር ዳካራ ሃዲጋ ዘጂዳኒ ካልፋራ ሃሶባር ባናሃዳ ካራ ነብሴ አንተና አንተላ አው ነብሴ ጆቻቹ ከፈሩ ለጌታ ሃሌሉያ ሃሌሉያ ሰመይ ባረክ